ማስተዋቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ሕነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል። የጌታ ሰላም ለእናንተ ይሁን። የእግዚአብሔር ቤተሰቦች እንዴት ናችሁ? ዛሬ የምንካፈለው የእግዚአብሔር ሐሳብ በሕይወታችን ክውን ይሆናል። እግዚአብሔር ይባረክ ይሁን። የእርግቧ ምስጥር ወይንም የእርግብ ምስጥር የሚል እናያለን። መነሻችን የሚሆነው ሁለት የመጽሐፍ ቅዱስ ክፍል ነው። በዘፍጥረት 8ኛው ምዕራፍ ከ7 እስከ 12 እና ማቴዎስ 3 17 እና 16 እና 17 ነው። በዚህ ሁለት ቦታ ምናገኘው አንድ ትልቅ ምስጥር ነው ምናገኘው። በጣም ይቅርታ አድርጉልኝና ባንዳንድ ስፍራ እሰማለሁ ምን የሚል ነው። መንፈስ ቅዱስ በሰዎች ህይወት እንደርግብ አልመጣም። የመጣው እንደ እሳት ነው። የመጣበት ምክንያት ደግሞ እሳት ያጠራል፣ እርግብ ግን የዋህነት ምልክት ነው የሚል አመለካከት አንድ ሆኖ ለሌላኛው የሰማነው ያደግነው ደግሞ በሆነ ነገር ክፋት ውድቀትና ኃጢአት ከሰራህ ምን አልባ ከወደቅ ባጢያት ወይም ከከሰራ እንዲሁ እንደሚበር ዋቲኮል እርግብ እንደ እርግብ በሮ ይሄዳል መንፈስ ቅዱስ በእናንተ አይጸናም የሚል ለዘላለም ከእናንተ ጋር ይኖራል ከሚል የሚቃረን ሐሳብ ሊያስ ያቀርቡ ታይቷላችሁ። ይህ ሰዎች ትንታኔ ነው። መንፈሳው ምስጢር ስናየው ግን ለምን ነው ጌታ ኢየሱስ ክርስቶስ ጋር እንደ እርግብ መንፈስ ቅዱስ የመጣ ስንል የእርግብ ምስጢር ማየት አለብን። ትዚላችን እንደሆነ እግዚአብሔር ቁጣ በሰው ምድር በሰውና በመድር ላይ በፈሰሰበት ጊዜ በዘነበበት ጊዜ እግዚአብሔር የተባረከ ይሁን መጽሐፍ በኃጢአታቸው ምክንያት ሰው ብቻ ሳይሆን ምድርም ተረግማ ነበር ይችላል። እና እግዚአብሔር ተቆጣ እና የሰው ዘር አጠፋለሁ ብሎ እግዚአብሔር ቃል ካወጣ በኋላ 40 ቀን ነው ዝናብ የዘነበ የጥፋት ውሃ እምንለው ማለት ነው። እዛ ጋር ኢዮብ ትዚዋት ይቆል ነው ትዚላችሁ እንደሆነ የእግዚአብሔር ቁጣ ተጨርሷል ወይ አልተጨረሰም ለማወቅ መጀመሪያ የላከው ቁራ ነበር። አይ ቲንክ ቁራ ይባላል። እግዚአብሔር የተባረከ ይሁን። እሱ ግን አልተሳካለትም። ከዛ በየሰባት ቀን ሊነት እርግቧ አላካት። ሄዳት መለሳለች። መጨረሻዋ ግን አልተመለሰችምና እርግቧ ሳትመለስ ስትቀር ነው የተናገረው በቃ የእግዚአብሔር ቁጣ ተጨርሷል ማለት ነው ብሎ ተነስተ ከፋሚሊ ጋር ወደ ስራ ወይም ከእንትኑ ጋር ሲወጣ ታይቷላችሁ። ስለዚህ እርግብ የእግዚአብሔር ቁጣ እንደተጨረሰ ምልክት ነው በብሉይ ኪዳን በኖህ አነጋገር። በዛው ስንመጣ በጌታ በኢየሱስ ክርስቶስ ዘመን ደግሞ የእግዚአብሔር ቁጣ ከሰዎች ወይም ደግሞ ከዘፍጥረት ከራእየ ዮሐንስ ስናየው እስካሁን 6000 ዓመት የቆየ 4000 ዓመት በክርስቶስ በነበረበት ዘመን ደግሞ ቆይቶ የነበረ በአዳም ምክንያት የተተላለፈ ኃጢአት ነበርና እግዚአብሔር በዛ ምክንያት ተቆጥቶ ነበር። ሮሜ 5:1 እና 2 ካያችሁ ከእግዚአብሔር ቁጣ በተለይ ኤፌሶን 2:1 እስከ 4 የቁጣ ልጆች ነበርን ይላል። ከእግዚአብሔር ቁጣ እንዴት አንድንም ይላል ሮሜ 5:1-2 ደግሞ በተለይ ሮሜ 5:10 ደግሞ እንድናለን ከቁጣው ይላል። ስለዚህ የእግዚአብሔር ቁጣ በሰዎች ላይ ነበር። አያችሁ እግዚአብሔር ተቆጥቶ ነበር። ኢየሱስ ክርስቶስ በመጣ ጊዜ በጣም እኮ ነው ደስ የሚለው። ጌታ ይመስገን። ኢየሱስ ክርስቶስ በመጣው ጊዜ ተዚላቸዋል በርግብ ምክንያት የመጣ ምክንያት ከኢየሱስ መምጣት ጋር ተያዘ። የእግዚአብሔር ቁጣ በርደዋል። በቃ ኢየሱስ ሲመጣ ጀምሮ ተዚላቸውናል። አንዳንድ ጊዜኛ በስቀ ኢየሱስ ተሰቀሎ ሞቶ ተነስቶ ብቻ ነው ፎከስ ምናርገው። መልአክት ግን መንፈስ ዓለም ላይ ስለሚያጠኑ ሉቃስ ለስታዩ ሲወለድ ነው ሰላም ሆኖ አለያሉ። ሲወለድ ገና ሲወለድ በቃ ሰላም ሆኖ አለያሉ። የሚመጣውን ክርስቶስ ተሰቅሎ ሞቶ ተነስቶ የሚሆነውን ሰላም በማሰብ ሆኖ አላሉ። እንዲሁ ደግሞ በርግብ ምክንያት ኢየሱስ ክርስቶስ ወደ አገልግሎት ሲሄድ ማለት ነው ልጄ ነው ብሎ ሰላም እንዲያበስር እረፍት እንዲያበስር እግዚአብሔር የማዳን ጥሪ አቅርቧል ብሎ እንዲያውጅ በላከው ጊዜ ልክ መንፈስ ቅዱስ እንደ ርግብ መጣ። ስለዚህ ኢየሱስ ክርስቶስ ወንጌል ዮሐንስ 3 ከ15 ከ17 ስታዩት ቁጣ ለመንገር ፍርድ ለማወጅ አልመጣሁም እኔ ለማዳን ነው የመጣው አለ። ይህ የምስራች ዘኖ የመጣ ኢየሱስ ክርስቶስ ይመሆኑ መታቆት በርግብ ምክንያት ነው በላይ ላይ መንፈስ ቅዱስ የመጣ። እርግብ ስናስብ
መጽሐፍ ስናጠና የእግዚአብሔር ቁጣ እንደተጨረሰ ማወቅ አለብን። አንድ በጣም ከሚያስደስተው እግዚአብሔር ላንተ ተብሎ የቀረቁጣ የለው ላንቺ ተብሎ የቀረቁጣ የለው ለኔ ተብሎ አሁንም እግዚአብሔር ይቆጣል ወይ ማይቆጣም አይደለም ክርክሩ። ግን ሁሌ አእምሯችን በእግዚአብሔር ቁጣ ብቻ በማሰብ በመኮነን ራሳችንን በፍርድ ስር ማስገባት አይገባንም። ይሁን እግዚአብሔር አሁን ወጥ እንደሚቆጣ እግዚአብሔር ነው የተቆጣቸው እግዚአብሔር ነው የተቆጣት እግዚአብሔር ነው የሚቆጣን የሚል አነጋገር በብዛት በፍርድ መንፈስ ሰው ተይዞ እንዲኮነን የሚያደርግ አስተምሮና ትምህርት በጣም ሲሪየስ መጠቃቅ ይገባናል ማለት ነው። የእግዚአብሔር ቁጣ እንግዲህ በልጁ በኢየሱስ ተጨርሷል። ተቆጣበት ልጁ ለምን ተቆጣበት ትሉ ያለ ቦታው ተገኘ። ሁለተኛ ቆሮንቶስ 5 ከ19 እስከ 20 ኃጢአት ሆነ ብቻ አይደለም ይለው ኃጢአት አርጎ ኃጢአት አስቦ በኃጢአት ኑሮ የማያቀሰው ከኃጢአት ጋር ምንም አይነት ግንኙነትና ትውቅ የሌለው ሰው አደረጋ አይደለም ይለው ሆነ። አስቡት እንግዲህ ሌላ አይደንቲቲ ስትለብስ ማለት ነው። ስለዚህ እግዚአብሔር ተቆጣው። ሲቆጣው እግዚአብሔር ቢጸልይ እንኳን አልተሰማም። ኤሎሄ ኤሎሄ ላማ ከሰበቅታን የሚል በተለይ የኢብራይስጥ አራማይክ ሲሆን የቅብጥረት ወይ ደግሞ በጣም የቅርብ ከአባተ ጋር ለዳዲ አይነት ብሎ ነው ያቀረበበት። አልሰማው። የእግዚአብሔር ቁጣ በላይ ናቱ በመስቀል ላይ እግዚአብሔር ክርስቶስን የጨፈጨፈው አባቱ ነው። ትንቢት ኢሳይያስ 53 ቁጥር 10 ናቱ ከኃጢአት ጋር ምንም ግንኙነት የለውም። እግዚአብሔር አንባቆም 1:5 ይጠላል ኃጢአት አታድርጉ የተባለ አንደኛ ዮሐንስ 2:1-2 ለዚህ ነው። ስለዚህ እግዚአብሔር ፈረደበት። ናቱ የኛ ያንቺ የሁላችን የሰው ዘር ያለፈ የሚመጣና ያለሰው ዘር ኃጢአት ተሸክሞ ነው ዚያ ተገኘ። በደም የተተላለፈ ኃጢአት የአዳም መንፈስ ተሸክሞ ነው ወይ ነው የአዳም ዝርያ ተሸክሞ ነው ዛ የሄደ ክርስቶስና እግዚአብሔር ተቆጣበት ወሰደው። ምልክቱ ምን ነበር ብያቸዋለሁ? እርግብ ተምሳሌት ሆነ ተስ ነው። ኢየሱስ ሲመጣ የእግዚአብሔር ቁጣ ተጨረሰ በቃ። ስለዚህ አን ነገር ልበላችሁ ዛሬ ይሄ የእግዚአብሔር ፍቅር ከገባችሁ አንደኛ ዮሐንስ 4:8 የእግዚአብሔር ፍጹም ፍቅር የገባው ከፍርሃት ነጻ ይወጣል ብቻ ሳይሆን ያባረረዋል። የተኛው ፍርሃት እላዩት እግዚአብሔር ይቆጣኛል ይፈርደኛል የሚል ፍርሃት ያባረረዋል። እናቱ የእግዚአብሔር ፍቅር ከገባው በመስቀል ላይ የተሰራው ፍቅር ከገባው በልጁ የእግዚአብሔር ቁጣ እንደተጨረሰ የገባው ሰው አይዞአችሁ የደከማችሁና የወደቃችሁ በተለያየ ምክንያት መነሳት አለ እንደገና ተስፋ አለ። አይዟችሁ ቁጣ ብቻ አታስቡ አትፈረዱ ተስፋ አላችሁ ስቲል አባታችሁ ፍቅር ነው። ተባረኩ።